ይህ የአዲስ 1879 የታሪክ ማስታወሻ ነው። አንቶኒዮ ጅማ ወህኒ ቤት ወረደ፣ ቆየ፣ አዲስ አበባ እስር ቤት ተዛወረ። የካቲት 12 1929 አብርሃም ደሞጭና ሞገስ አስገዶም ጀነራል ግራዚያኒ ላይ ቦምብ ወረወሩ። ፋሽስቶች የብቀላ እርምጃ ወሰዱ። ህዝቡን በጅምላ መለመላውን ፈጁት፣ ጨፈጨፉት። የተረፈውን የፊጥኝ እያሰሩ ወደ ደናኔ አዚናራ ናኩራ ጋዙት። ወደ ደናኔ ከተጓዙት መሃል አንዱ አጅር የሆነ ሞቃዲሾ ደረሱ። ቆዩ፣ መርከብ ላይ ተጫኑ፣ 3 ቀን ተጓዙ፣ ናፖሊ ደረሱ። ጣሊያን አኞኖ እስር ቤት ገቡ፣ ታጎሩ። አጅሬ በአንድ ዓመት ጣሊያንኛ አቀላጠፈ። በ1930 አንድ ዕለት ወረቀት አገኙበት። ፋሽስቶቹ በካቴና አሰሩት፣ ከፎቅ ወረወሩት፣ ትከሻው ደቀቀ። በ1931 ዓ.ም ቦጅሪያሊ እስር ቤት ተወሰደ። ስቃዩ የበዛ እስር ቤት፣ በየቀኑ 200 ሬሳ ይወጣል። ሁለተኛው የዓለም ጦርነት ተነሳ፣ ባቡር ተሳፈረ፣ ካምቦ ኢንታንቴ እስር ቤት ተወረወረ። ሲዘገንን ዕድሜው 20 ዓመት ሞላ፣ አበድኩ አለ። ሲስቅ፣ ሲጮህ፣ ሲፎክር፣ ሲያብዱሉ ያድራል። ጣሊያኖቹ ቲሪያ ከተማ ወዳለ ሐኪም ቤት ወሰዱት። ሐኪሞቹ የሥነ ልቦና ሐኪሞች። ሐኪሙ ሲያፈጥ አጅሬ ይስቃል። ሐኪሙ ሲቆጣ አጅሬ ያፈዛል። ሐኪሙ ሲደመም አጅሬ በአማርኛ ይፎክራል። ሥነ ልቦና ሐኪሙ በመጨረሻ እንዲህ አለ፣ አእምሮ ተነክቷል። መርፌ ወጋው፣ ወደ እስር ቤት መለሱት። ካቴናውን ፈቱለት። በእብድ መንፈስ በጡጫ ተማታ፣ አደማቸው። ግር ብሎ መጡ፣ አየ፣ ተዘረረ፣ መንከባለል ጀመረ። አልተውትም፣ ጠፈሩት፣ ቀጠቀጡት፣ በደም ሸፈኑት። ትሪአ ካራቤኝ እስር ቤት ጣሉት። ሞት ደጃፍ ደርሶ ተበለሰ። ስቃዩ በረከተ። ኢትዮጵያዊው አርበኛ ከዩጎዝላቪው እስረኛ ከጁሊዮ ጋር ተዋወቁ፣ ተወዳጁ፣ ስለማምለጥ አወሩ። አንድ ሌሊት የእንግሊዝ ጣሪያዎች እስር ቤቱን ግድም በቦምብ አረሱ። ይዘንባል። አጅሬ ነቃ። ፎቅ ላይ ነው። በዝናብ በጨለማ በቦምብ ፍንዳታ ታገዘ። መስኮቱን ታግሎ ከፈተ። ብርድ ልብሱን ተለተለ። ትልታዩን ቀጣጠለ። አንዱን ጫፍ መስኮቱ ምሰሶ ላይ አሰረ። ሌላውን ጫፍ ቁልቁል ለቀቀ። በትልታዩ ላይ ወረደ ወደ ምድር። ከጁሊያ ጋር ተገናኙ። እስረኞች አስለቀቁ። ከተለቀቁት ሁለቱ የአገሩ ልጆች ናቸው፣ አሰፋ በለውና አባ መጋል ካርሎ። የመጨረሻው ሰዓት እያመለጡ ነው። በሽቦ አጥር ተንጠለጠሉ። ተኩስ ተከፈተ። አሰፋ በለው ተመታ፣ ተሰዋ። በሳንብቻ አቅጣጫ ተጓዙ። ነጋ። ምድረ በዳ ነው። እረኞች አገኙም። ጠመንጃና ምግብ ተጋሩ። ቀጠሉ ጉዞ። ጸረ ፋሽስት አርበኞች ላሉበት ወደ ሳምቢቾ ተራራ ሆነ። 3 ቀን ተጓዙ፣ ደረሱ። እነርሱንም ተቀላቀሉ። መሳሪያ ግን የለም፣ ምግብ የለም፣ ወይም ካለ አይቆጠርም። ስለዚህ በአጅሬ መሪነት የመጀመሪያው የሌሊት ዘመቻ ተካሄደ። ይህን ጀብዱ በኢጣሊያ በረሃዎች የሠራው አብዲሳ አጋ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879